ሰላም እንዲናችሁ የዩቲዩብ ቻናሌ ቤተሰቦች ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ በቴሌግራም ላይ ማወቅ ያለብን 7 ወሳኝ ነገሮችን አሳያችኋለሁ። ወደ ቪዲዮ ከመግባታችን በፊት ግን የዩቲዩብ ቻናሌ አዲስ ናችሁ ካላችሁ የዩቲዩብ ቻናሌ ሰብስክራይብ በማድረግ የቤተሰብ አባል መሆን ትችላላችሁ። በመግቢያ ላይ እንደተናገርኩት ዛሬ የምናየው በቴሌግራም ላይ ማወቅ ያለብን 7 እና ወሳኝ ነገሮችን ነው። ስለዚህ ቴሌግራም እንከፍታለን። በመጀመሪያ የምናየው ቴሌግራም በምትጠቀሙበት ሰዓት ካርዳችሁ ወዲያው ያለቀ ለተቸገራችሁ ሰዎች መፍትሄውን ነው። ስለዚህ ከላይ በጎን በኩል 3 መስመሮች አሉ። እነሱን እንጫናለን። ወርታች ዝቅ ስናደርገው ሴቲንግ የምትላለች እሱ ውስጥ እንገባለን። ከዛም በኋላ ዳታ ኤንድ ስቶሬጅ የሚለው አለ። ወር ላይ ከፍ ስናደርገው አሁንም ዳታ ኤንድ ስቶሬጅ የሚለውን እንጫናለን። ውስጡ ስትገቡ when using data የሚለው ኦን ከሆነ ኦፍ ታደርጉታላችሁ። ኦፍ ካደረጋችሁት እንደ በፊቱ ዳታችሁን አይጨርስባችሁም ማለት ነው። እንደዚህ አድርጋችሁ ሳንቲማችሁ እንዳይበላ ማድረግ ትችላላችሁ። ሌላውና ሁለተኛው ነገር ደግሞ ቻት በምታደርጉበት ጊዜ ጽሁፉ አልታያል ያስቸግራችሁ ሰዎች እዛው ከሴቲንግ ሳትወጡ ቻት ሴቲንግ የሚለውን ትጫኑታላችሁ። እሱ ውስጥ ልክ እንደገባችሁ ሜሴጅ ቴክስት ሳይዝ የሚል አለ። እንደምታዩት እሱን ቁጥሩን ታተልቁታላችሁ። ትልቅ ስታደርጉት እንደምታዩት ፊደሎቹን ትልቅ ያደርጋቸዋል። መጨረሻው 30 ድረስ ብታደርሱት እንደምታዩት ጎላ ብሎ ይታያል። እንደዚህ አድርጋችሁ ጽሁፉ እንዲታያችሁ ማድረግ ትችላላችሁ። ሌላውና ሶስተኛው ነገር ደግሞ አብዛኞቻችን ቻት የምናደርገው ማታ ነው። ቴሌግራም የምንገባው ብዙዎቻችን ማታ ነውና አይናችን ላይ ጉዳት ሊያስከትልብን ይችላል። ስለዚህ አሁንም በላይ በጎን በኩል 3 መስመሮችን ተጭነን የጨረቃ ምልክት አለች። እሷን እንጫናትና ሙሉ በሙሉ ጥቁር እንላለን ማለት ነው። እንደዚህ አድርገን አይናችንን ከጉዳት መከላከል እንችላለን። በአራተኛ ደረጃ ማወቅ ያለብን አብዛኞቻችን 2 ሲም ያላቸው ሰዎች 2 አፖችን ስልካቸው ላይ ሲጭኑ አይቻለው። ግን እንደዛ ከምታደርጉ እንደምታዩት ወርታች የቀስት ምልክት አለች። እሷን አንዴ ስትጫኗት አድ አካውንት የሚላለ አድ አካውንት የሚለውን ተጭናችሁ ሌላውን ሲማችሁን ቁጥር አስገብታችሁ እስከፈለጋችሁት ያክል አካውንት በአንድ አፕሊኬሽን አክሰስ ማድረግ ትችላላችሁ ማለት ነው። ሌላ አፕሊኬሽን ጭናችሁ ቦታ ከሚይዝባችሁ በአንድ አፕሊኬሽን ብቻ 2 አካውንቶችን 2 እና ከዛ በላይ አካውንቶችን አድርጋችሁ መጠቀም ትችላላችሁ ማለት ነው። ሌላውና አምስተኛው ማወቅ ያለብን ነገር መልእክት ከላክም በኋላ ያ መልእክት ከደረሰ በኋላ ከዛም ሰውዬ ከደረሰው ቦታ መደለት እንደምንችል ነው። እሱን ለማድረግ አንድ መልእክት ከላካችሁ በኋላ ያንን መልእክት ለመደለት ማርክ ታደርጉትና ብዙ ሰዎች የማያስተውሉት ስለሆነ ነው ዲሌት ስትሉት ቲክ ማድረጋችሁን መርሳት የለባችሁም። ኦልሶ ዲሌት ፎር ብሎ የዛን ሰውዬ ስም አስቀምጦ ማርክ እንድታደርጉ ያደርጋችኋል። እሱን ማርክ ካደረጋችሁ ከሁለታችሁም ይደለታል ማለት ነው። እንደዚህ አድርጋችሁ ከሁለታችሁም መደለት ትችላላችሁ። ሌላውና ስድስተኛው ነገር ብዙ ሰው አይጠቀመውም። ፕሮፋይላችን እንዴት እንደምንቀይር ማሳያችሁ ለፕሮፋይል የሚሆኑ ፎቶዎችን ከየት በቀላሉ ማግኘት እንደምንችል ነው። ፕሮፋይል ፒክቸራችሁን አድ ለማድረግ የፕላስ ምልክቱን ስትነኩ እንደዚህ ይመጣላችኋል። የሰርች ምልክቷን ትጫኑና የፈለጋችሁትን ሰርች ታደርጋላችሁ። ለምሳሌ እኔ የኢትዮጵያን ባንዲራ ብፈልግ ኢትዮጵያ ብዬ ስጽፍ የኢትዮጵያን ባንዲራ ያመጣልኛል ማለት ነው። የፈለጋችሁትን ነገር ብትጽፉ ያመጣላችኋል። አሁን ባለፈው የጥምቀት በዓል ነበረ። ጥምቀት ብላችሁ ብትጽፉ የጥምቀት በዓላትን የአከባበሩን በየቦታ ያሉትን ፎቶዎችን ያመጣላችኋል። እንደዚህ አድርጋችሁ ፕሮፋይላችሁን በቀላሉ መቀየር ትችላላችሁ ማለት ነው። እስካሁን 6 ነገሮችን አይተናል። 7ኛውና ወሳኙ ነገር ሁላችንም ልናውቀው የሚገባው ነገር ነው። እሱም ከኛ ውጪ ቴሌግራም አካውንታችን የሚጠቀም ሰው እንዳለና እንደሌለ ነው። ይሄንን ባለማድረጋቸው ብዙ ሰዎች ተጎድተዋል። ኢትዮጵያ ውስጥም በጣም ብዙ ወንጀሎች ሲፈጸሙ ነበረ። ይሄንን በሌላ ቪዲዮ ሰርች ያስቀመጥኩት ስላለ እሱን ቼክ ማድረግ ትችላላችሁ። የቪዲዮ ሊንክ ዲስክሪፕሽን ቦክስ ላይና የኮሜንት መጀመሪያው ላይ አስቀምጥላችኋለሁ። ስለዚህ 7ኛውን እዚህ ሄዳችሁ ቼክ ማድረጉን አትርሱ። የዛሬው ቪዲዮን ይመስል ነበረ። ቪዲዮን ከወዳችሁት ላይክ፣ ሰብስክራይብ እና ሼር ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።